ታሪክ አለን ኩሩ ኩሩ ታሪክ አለን እጅግ የገነነ ህዝብን ያስጠለለ እስላምን ያዳነ ያኔ በጨቅላ አድሜ በቡቃያው ዘመን እኛ ሀበሾቹ ድንቅ ታሪክ አለን አለን ድንቅ ታሪክ እስላም የማይረሳው ኢላ የውሚል ሚያድ እስከመጨረሻው ሁሉም የሚያወሳው አይሁንብን ኩራት አይሁንብን ጉራ ድንቅ ታሪክ አለን ሁሌም የሚዘከር ሁሌም የሚወራ ያኔ በዚያ ዘመን ቁረይሾች ሲያምጹ በነብያችን ላይ ሐሰት እየነዙ ሰይፍ ሲማዘዙ ያኔ እኮ ነበርን እኛ ሀበሾቹ ጋሻና መከታ የስደት ቤቶቹ ባገር ሲዋረዱ ካገር ሲሰደዱ አብሽሩ መርሃባ ያለው ነጃሽ ወንዱ የሀበሻ ልጆች መች ሰው አስከፉና መች ሰው አሳደዱ ተንከባከቡ እንጂ ፍቅር ሰላም ሰጥተው ቆርሰው ከማዱ ያኔ ህፃን ሳሉ ሰሃቢቡ ሙስጠፋ ጡቶቿን ደግፋ አቅፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ ይነገር ታሪኳ በከንቱ አይረሳ የሀበሻዋ እንስት እማይመን ትወሳ በረካ ሀበሻ ትልቅ ማስታወሻ ደግሞ እንዴት ልተርክ የዛን ወጣት ፈንታ የዛን ኩሩ ጀግና የቢላልም ቦታ በአረቢያ ምድር በዛ በበረሃ ጥላ በሌለበት በሚያሰኘው ውሃ በዚያ የጭካኔ በዚያ የግፍ ውሎ በበረሃው ድንጋይ የዋሊት ተንጋሎ አሃድ አሃድ ያለን ያ የረሱል ወዳጅ ያን የጥቁር ጀግና አረሳም መች ጊዜም ይዘከራል ገና ታዲያ ይቺ ታሪካዊት ይቺ አበሻ ምድር የእስላም ባለውለታ ያላት ትልቅ ክብር የታላ ቸራዋ የእስላም ፋኗ የታል መድረሳ ኮሌጅ መማሪያዋ ይምጡ አገር አቋርጠው ይጎብኝ ይማሩባት የሀበሻ ምድር እስላም ያብብባት ሰላም ይስፈንባት ዛሬ ግን ዛሬ በዚህ ምትክ ዛሬ በዚህ ፈንታ የሐሰት ምስክር የቀበሮ ባህታ እጁን ዘረጋልኝ በቃሉ ሊያጠምቀኝ በረብጣ ዶላሩ እስላሜን ሊነጥቀኝ ዛሬ በዚህ ምትክ ዛሬ በዚህ ፈንታ የሐሰት ምስክር የቀበሮ ባህታ እጁን ዘረጋልኝ በቃሉ ሊያጠምቀኝ በአይሁድ ፍልስፍና እስላሜን ሊነጥቀኝ ይሳካል እንዴ አላሁ አክበር ይገርማል ጠላቴ ደግ ሆኖ ለኔ መልካም ሽቶ በሐሰት ሊያጠምቀኝ ማሰልጠኛ ከቶ እጁን ዘረጋልኝ ሊቀብረኝ ቆፍሮ በአይሁድ ፍልስፍና በገንዘብ ታውሮ ግና አስተማረኝ እንጂ አለ አምርዋ ሁበል አላለኝም አልጠራ አምላቱ እዛ ቀስ ብሎ እስኪያደኝ በዋዛ ፈሳሳ ይሄ ውለታ ነው የሸይጣን ስጦታ የጠላቴ ሩጫ ሁሉም ነቅቶበታል የለውም ማምለጫ ገርማል ጠላቴ ደግ ነው ለኔ ይጨነቃል በመጥገቤ ያዝናል በመራቤ ይስቃል ስደሰት ይከፋል ሳዝን ይደሰታል ይሄ ሁሉ ሆኖ በጣም ያዝንልኛል እየገዘገዘ በደነዝ ያርደኛል ዛሬ ግን በዛብኝ ውለታው ተሰማኝ እምነቴን ህይወቴን እስላሜን ሊቀማኝ አሁን ግን በቅቶኛል በስሜ የሚነግድ የአይሁድ ተባባሪ ቂቢያ አንጓች ከፋፋይ ሙስሊም መስሎ አዳሪ የሰላም እንቅፋት የልማት ቀበኛ ሆድ አምላኪ ከርሳም አታላይ ሙሰኛ እንዲህ ያለ ወዳጅ ለአገሬ የማይበጃት በሰላሳ ዲናር አስማምቶ የሚሸጣት ባያውቀው ነው እንጂ አገር አይሸጥም ዲን በርካሽ ነገር እንዲህ አይለወጥም ሀገሬ እናቴ ናት እስላም ነው ህይወቴ መቀለጃ አይደለም ክብሬ ነው ህይወቴ ይኸው ነው አቋሜ አምጣ ለጥፍልኝ ስም አውጡልኝ ዛሬ አሸባሪ በለኝ ለፍፍ አውራ ወሬ አዎ አሸባሪ ነኝ ለፍፍ በደንብ አውራ ነገ ግን ታፍራለህ ነገሩ ሲጣራ አንገት ትደፋለህ በዱንያም ባሄራ አዎ አሸባሪ ነኝ ጸር ነኝ ለሙሰኛ ሀገርና ዲኔን ምጠብቅ አርበኛ አዎ አሸባሪ ነኝ ለሌባ ማልመች እንቅልፍ የማልተኛ ለጥፍልኝ ሌላም ፈልግ ስም አምጣና የሌባ አይነደረቅ ሀያ መች ያውቅና አክራሪ ነው በለኝ አዎ አክራሪ ነኝ
የሰው መብት ማልነካ የራሴን የማልሰጥ ውሸት የማይጠመኝ እውነትን የምመርጥ ጉባኤ ተሰብሰብ ሂድ ሌላ ስማውጣ አንገትን ስትደፋ ሳትደፋ ከመጅሊስ ሳትወጣ ተክቢር الله أكبر